የደንቨር ውሻ ውሻ የባህሩ ሆኖ ያሳዳጊዎቹን ጓሮ ቆፈር ቆፈር ሲያደርግ ከመሬቱስ ሜዳሊያ በቅላል ይሄ ከሆነ 10 አመታት አስቆጠረ ሜዳሊያው ከ60 አመታት በፊት የተካሄደው የኮሪያ ጦርነት ዘማቾች ሲሰጡ ከነበሩት ሜዳሊያዎች አንዱ ነበር ለመሆኑ ሜዳሊያው ማን ይሆን ሜዳሊያው በኮሪያ ጦርነት ዘመን የ10 አለቃ የነበሩት ራችሞንድ ሊትማን ነበር ታዲያ ሜዳሊያውን የተረከበ ምግባር ሰናይ ድርጅት ሊትማንን ሲያፈላልግ ኖረ ሊትማን ከዚህ ዓለም በመሳይ ላይ ያልቀሩም ሰሞኑን የሜዳሊያው ባለቤት የራችሞንድ ሊትማን ልጅ ነኝ ያሉ ሴት ለድርጅቱ አለው ብለውታል ድርጅቱ የሴቲቱን የሊትማን ልጅነት አረጋግጬ ሜዳሊያውን እንሆልላቸው ተዘጋጅቻለሁ ማለቱን ዩፒአይ ጽፏል።